አሁን ወደ ፕሮግራማችን በመሄድ ላይ እንገኛለን። እዚህ በግራ በኩል የምትመለከቱት ድርሻዬ ነጭ ወዘ ቡድሞ ኤኬ ይገኛል። ኤኬ ማለት ክላሳችን የሚገኘው ተማሪ ነው። ታላሪ ፕሮግራሞችን እናሾፋቸዋለን። ቀዳዳ ብለን እንጀምራለን። እንዳለ ምረዳቸው ልጆች ናቸው። ዛሬ የመባስ ስነስርዓት ስላዘጋጀው ያበላቸው ልጃቸው ጣው ለመመሳሰል ያለ ብቻ ከፋር ግን እሺ ላይ ሰማችሁ ይችላል አፍቅር ወዴት ነው ይድን ያለ ማክስ አርጋችሁኛ አታስበላው ነው ሁላችሁም ተጣባ ከፋር ግን እሺ ያ ያ ያ ይጨበሳል ይጠጣል ይጨፍራል ዛሬ ጀምሮ ለታላል ቀጥታ ጉዞ ወደ ማራኪ ድረጨባሽ የተሰየመ ጀማል Robert!
Meditation, love. Meditation, love. Hey, you. Hey, you. Hey, you.
I'm sorry.